Ethiopian means being part of a proud legacy that stretches back to the cradle of humanity. Our history, rich with stories of independence and resilience, is a source of immense pride. From the ancient Aksumite Empire to our uncolonized past, Ethiopia stands as a beacon of freedom and unity. Ethiopia is not just a place, it is a feeling, a legacy, and a living story. Celebrate being Ethiopian. ቻይና የአፍሪካን ምርቶች ወደ ራስዋ የምትልክበትን የኢኮኖሚ ማዕከል በኢትዮጵያ ለማድረግ መወሰኗ ሶማሊያን ማስቆጣቱ ተሰማ። የቻይና ወደብ አልባ ግዛቶች ከአፍሪካ የባህር ዳርቻ ወደቦች ጋር የሚገናኙበት የሁናን ሞዴል ኢትዮጵያን ማዕከል ማድረጉና ኢትዮጵያ በቀይ ባህር ላይ የምትጣቋቁመውን ወደብ ታሳቢ ማድረጉ ሞቃዲሾን ማበሳጨቱ ታውቋል። የሁናን በርበራ ኢትዮጵያና ብሪክስ ውህደት የሶማሊያ ሉዓላዊነት መረጋጋትና የጂኦፖለቲካዊ ጠቀሜታዋን አደጋ ላይ ጥሎ የቻይናን ኢኮኖሚያዊ ፍላጎት ብቻ ከግምት ውስጥ ያስገባ ነው ሲል ቻይና በሶማሊያና አፍሪካ ላይ ያላትን ተጽዕኖ የሚዳስሰው የሶማሊያ ብቸኛው የምርምርና ቲንክ ታንክ ተቋም አስተውቋል። የዛሬው ጂኤምኤን መረጃ ቀዳሚው ጉዳያችን ነው። ለተማክሰኞ መስከረም 21 ቀን 2017 ዓ.ም ተመረተ። ጤና ይስጥልን ክቡራን ቤተሰቦቻችን እንደምን ዋላችሁ? ይህ ጂኤምኤን ኢትዮጵያ ነው። እንኳን ደህና መጣችሁ። ለታውዩን ጂኤምኤን መረጃ ከዚህ ሰዓት አንስቶ ማቅረብ እንጀምራለን። በቆይታችን አገር አቀፍና ዓለም አቀፍ ጉዳዮችን ተሰማላችሁ። በያላችሁበት መልካም ቆይታ እንዲሆንላችሁ ከልብ እንመኛለን። በዛሬው ቆይታችን ለሎች የምንመለከታቸው ዋና ዋና ጉዳዮች ከኢትዮጵያ ጋር በገባቸው ውል መሰረት የመጀመሪያዋን የሀገርነት ዕውቅና ለማግኘት ሽር ጉድ ላይ ያለችው ሶማሊላንድ ከሰሞኑ የተለያዩ ሀገራት ልዑኮችን ያስተናገደች ትገኛለች። ይህም ባለፉት ጊዜያት ከተለመደው የተለየ እንደሆነ ተገልጿል። በኬንያ የፈረንሳይ አምባሳደር እንዲሁም የኖርዌይ መንግስት ልዩ መልእክተኛ ከሶማሊላንዱ ፕሬዝዳንት ጋር ቀንዱን በተመለከቱ ጉዳዮች መክረዋል ተብሏል። ይህም አርጌሳ ከኢትዮጵያ ጋር ያደረገችው ስምምነት የሚሰጠው ዓለም አቀፍ ትኩረት ከፍ ማለቱን ያሳያል በሚል ተገልጿል። ምሽቱን በተመድ ጠቅላላ ጉባኤ ላይ ንግግር ያሰሙ የግብጽ ተወካይ መነጋገሪያ ሆነዋል። ከትላንት በስቲያ ኢትዮጵያ ላሰማችባት የአፍሪካ ቀንድን የማበጣበጥ ተልኮሽን አስቸኳይ አቁሚ ማሳሰቢያ አጸፋዊ ይሆናል ያለችውን መልስ ካይሮ ለጠቅላላ ጉባኤው አሰምታለች። በዚህም ግብጽ ኢትዮጵያን በሚያስገርም መልኩ አፍሪካዊነትሽን ከደሻል ነይ ወደኛ ወደ አፍሪካውያን ስትል ጥሪ አቅርባለች። በዚህ ብቻ አላበቃም ያለችው ካይሮ ኢትዮጵያን የጥፋት ኃይሎች ወኪል መሆን ይበቃሻል ስትል ተናግራለች። ይሄ ግብጽ መንግስት ንግግር በተመድ የኢትዮጵያ ምክትል ባለሙሉ ስልጣን አምባሳደር ያሰሙት ንግግር በሚገባ እንዳሳመመው አረጋግጧል። እስራኤል ይፋዊ ወታደራዊ ዘመቻ ለማድረግ እግረኛ ጦሯን ወደ ሊባኖስ ማስገባት ጀመረች። ከትላንት ምሽት አንስቶ የእስራኤል ጦር ኃይል የሂዝቦላን ምሽጎች ለማፍረስ በሚል ሊባኖስ እየገባ ይገኛል። የሊባኖስ ድንበር ጠባቂ ብሔራዊ ጦርም ለእስራኤላውያኑ መንገዱን ለቋል። ከሂዝቦላ የበላይ አመራሮች ብቻቸውን የቀሩት ምክትል መሪው ሼክ ናይም ቃሴም ትላንት በንባት አጅበው ባስተላለፉት መልእክት ከእስራኤል እግረኛ ጦር ጋር ለመዋጋት ዝግጁ መሆናቸውን አስታውቀዋል። አሜሪካም ለእስራኤል ዘመቻ ድጋፍ መስጠቷን ያመላከተችበትን መግለጫ አውጥታለች። ለመሆኑ ከቱርክ እስከ ኢራን ሊባኖስ ዳግማዊ ጋዛ እንዳትሆን ለመከላከል ምን ያህል ቁርጠኛ ናቸው? ክቡራን ቤተሰቦቻችን የጂኤምኤን ኢትዮጵያ የዩቲዩብ ገጽን ላይክ፣ ሼር እንዲሁም ሰብስክራይብ እንድታደርጉ በትህትና እንጠይቃችኋለን። አሁን ወደ ዝርዝሮቹ እናልፋለን። በያላችሁበት መልካም ቆይታ እንዲሆንላችሁ በድጋሚ እንመኛለን። መልካም ጊዜ። ቻይና የአፍሪካ ምርቶችን ወደ ራስዋ የምትልክበትን የኢኮኖሚ ማዕከል በኢትዮጵያ ለማድረግ መወሰኗ ሶማሊያን ማስቆጣቱ ተሰማ።
የቻይና ወደብ አልባ ግዛቶች ከአፍሪካ የባህር ዳርቻ ወደቦች ጋር የሚገናኙበት የሁናን ሞዴል ኢትዮጵያን ማዕከል ማድረጉና ኢትዮጵያ በቀይ ባህር ላይ የምትቋቋመውን ወደብ ታሳቢ ማድረጉ ሞቃዲሾን ማበሳጨቱ ታውቋል። የሁናን በርበራ ኢትዮጵያና ብሪክስ ውህደት የሶማሊያ ሉዓላዊነት መረጋጋትና የጂኦፖለቲካዊ ጠቀሜታዋን አደጋ ላይ ጥሎ የቻይናን ኢኮኖሚያዊ ፍላጎት ብቻ ከግምት ውስጥ ያስገባ ነው ሲል ቻይና በሶማሊያና አፍሪካ ላይ ያላትን ተጽዕኖ የሚዳስሰው የሶማሊያ ብቸኛው የምርምርና ቲንክ ታንክ ተቋም አስተውቋል። ቻይና የሁናን ሞዴል ተብሎ በሚጠራው መርሃ ግብሯ ኢትዮጵያን የኢኮኖሚ ማዕከል ለማድረግ መወሰኗ የሶማሊያ ሉዓላዊነትና ቀጠናዊ መረጋጋት አደጋ ላይ ይጥላል የሚል ክስ ቀርቦበታል። የሶማሊያው የቻይና ጥናት ተቋም ከሰሞኑ ባወጣው ሪፖርት ቻይና ለመተግበር ባሰበችው ቅድ ላይ ከፍተኛ ስጋት እንዳለው ገልጿል። ኢትዮጵያን የሶማሊላንድ በርበራ ወደብን ከቻይናዋ ሁናን ጋር በብሪክስ ማዕቀፍ የሚያጣምረው እቅዱ በዋናነት የቻይናን ኢኮኖሚያዊ ጥቅም እያስከበረ የሶማሊያን ስትራቴጂካዊ ጠቀሜታ የሚጎዳ ሆኖ አግኝቼዋለሁ ሲል ሶማሊ ኢንስቲትዩት ኦፍ ቻይኒስ ስታዲስ አስታውቋል። የቻይና ሁናን ሞዴል ወደብ አልባ የሆነችውን የቻይናዋን ግዛት ሁናንን ከዓለም አቀፍ የንግድ መስመሮች ጋር የሚያገናኝ የቤጂንግ ስትራቴጂያዊ እቅድ ነው። እንደ ሁናን ያሉ ወደብ አልባ የቻይና ግዛቶችን በአፍሪካ ከሚገኙ የባህር ዳርቻ ወደቦች ጋር ያገናኛል የተባለው የሁናን ሞዴል የሶማሊላንዷን በርበራ ወደብ አንዷ አካል እንዳደረገም ተገልጿል። የዘመናዊቱ ቻይና አባት ናቸው የሚባሉት ማኦ ዜዶንግ የትውልድ ቦታ የሆነችው ሁናን በቻይና ፈጣን ኢኮኖሚያዊ እድገት ዘመን ወደ ኋላ ቀርታ የነበረች ሲሆን፣ ነገር ግን በቅርቡ ወደብ አልባዋን ግዛት የዓለም አቀፍ የንግድ ማዕከል ለማድረግ የቻይና መንግስት እቅድ ነድፏል። እንደ መረጃው ከሆነ የቻይና ዓላማ ከሁናን ጋር የሚመሳሰል እውነታ ያላትን የባህር በር አልባዋን ኢትዮጵያን ወደ ክልላዊ የንግድ ማዕከል በመቀየር ይህንን ሞዴል በአፍሪካ ለመድገም ታስቧል። ኢትዮጵያና ሶማሊላንድን ያካተተው ነገር ግን ሶማሊያን ያገለለ የውህደት እቅድ ነው በሚል በሞቃዲሾ ቁጣ ሊቀሰቀስ ችሏል። የሶማሊያ የቻይና ጥናት ኢንስቲትዩት ባወጣው መግለጫ ቻይና ለዓለም አቀፍ ትብብር እንደምትሰራ ቢታመንም በሶማሊያ የምትወስደው እርምጃ ግን በምስራቅ አፍሪካ ላይ ያላትን ኢኮኖሚያዊ ጥቅም ለማስከበር ሲባል ብቻ እቅዱ በሶማሊያ መረጋጋትና ሰላም ላይ ሊያስከትል የሚችለውን አሉታዊ ተጽዕኖ ከግምት ውስጥ አላስገባችም ሲል ወቀሳ ሰምቷል። መግለጫው ቻይና የባህር በሮች ካሏቸው ሶማሊያና ጅቡቲ ይልቅ ቅድሚያ የምትሰጠው ለኢትዮጵያ መሆኑ እርግጥ ሆኗል፣ ይህም ስትራቴጂካዊ ለውጥ መደረጉን አጉልቶ ያሳያል ሲል እርምጃውን አጥብቆ ኮንኗል። በቻይናዋ ሁናን ኢትዮጵያና ብሪክስ ውህደት እቅድ ውስጥ የሶማሊላንድ በርበራ ወደብ መካተቱ ሶማሊያን ያስቆጣ መሆኑ ተገልጿል። ይህም አዲስ አበባ ወደ ቀይ ባህር የሚመልሳትን የባህር በር ስምምነት ስትፈርም፣ ብሪክስ በዋነኛነት ደግሞ ቻይና ከጀርባ አሉ የሚል ጥርጣሬን ሊፈጥር ችሏል። በርበራ በኢትዮጵያና ቻይና መካከል ያልተቋረጠ የንግድ ልውውጥ እንዲኖር የሚያስችል ወደብ ይሆናል የተባለ ሲሆን፣ ይህም ኢትዮጵያ ቀዳሚ የባህር ዳርቻ መውጫዋ ሆኖ መመረጡን አሳይቷል ተብሏል። ይህ እርምጃ ሶማሊያን በተለይም በጥንታዊው የሐር መንገድ ዓለም አቀፍ ንግድ ውስጥ ያላትን ታሪካዊ ሚና ከግምት ውስጥ ያላስገባ ነው ሲል የሶማሊያው የምርምር ተቋም ይሟገታል። ቲንክ ታንኩ ሶማሊያ በዚህ ስልታዊ መርሃ ግብር ወደ ጎን ተብላለች በማለት ስጋቱን የገለጸ ሲሆን፣ በዓለም አቀፍ የንግድ መስመሮች መሃል የነበረችው ሶማሊያ በማንኛውም የምስራቅ አፍሪካ የትራንስፖርት መስመሮች ላይ አካል መሆን አለባት ብሏል። የሁናን ሞዴል ለኢትዮጵያ ያለ ቀይ ባህር አገልግሎት መስጠት የማይችል መሆኑ የሶማሊያ ሉዓላዊነት በቀጥታ አደጋ ላይ ይጥላል ተብሏል። የበርበራ ወደብ በሁናን ሞዴል ቻይናን ከአፍሪካ ጋር በባህርና በባቡር መንገዶች ለማገናኘት በታሰበው እቅድ ተመርጧል ተብሏል። ይህ የሎጂስቲክስ መስመር ኢትዮጵያን ማዕከል በሚያደርገው የቻይና አፍሪካ የካርጎ ፍላጎት ትልቅ ቦታ ይይዛል ተብሏል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በቅርቡ በቻይና ባደረጉት ጉብኝት የአይሻ በርበራ የባቡር መስመር ፕሮጀክትን አስመልክቶ ከኮንትራክተሮች ጋር መነጋገራቸውን መረጃዎች ያመለክታሉ። ይህ ፕሮጀክት በሚቀጥሉት 10 ዓመታት ውስጥ ተግባራዊ ሊደረግ የታቀደ ሲሆን በአዲስ አበባና በርበራ መካከል ግንኙነት መፍጠር ያስችላል። የባቡር መስመሩ በኢትዮጵያ በኩል 60 ኪሎ ሜትር የሚገነባ ሲሆን ቀሪው 250 ኪሎ ሜትር ደግሞ ሶማሊላንድ ውስጥ ይገነባል።
ቻይና ኢትዮጵያን በአፍሪካ የንግድና የሎጂስቲክስ ማዕከል በማድረግ የቻይና አፍሪካ ትብብርን ወደ ላቀ ደረጃ ማሳደግ ትፈልጋለችም ተብሏል። የሶማሊያው ብቸኛው የምርምርና ቲንክ ታንክ ተቋም ቻይና የሶማሊያን ደካማነት በመጠቀም የራስዋን ኢኮኖሚ እየገነባች ነው ሲል አስጠንቅቋል። በቻይናና አረብ ኤሚሬቶች ኢንቨስትመንቶች እየተደገፈች ኢትዮጵያ በቀይ ባህር ላይ እየገነባች ያለችው ወታደራዊና ኢኮኖሚያዊ ይዞታ ቀጠናዊ ያለመረጋጋትን ስለሚያስከትል ለሶማሊያ ሉዓላዊነት አደጋ ነው ማለቱ ታውቋል። ከኢትዮጵያ ጋር በገባችበት ውል መሰረት የመጀመሪያዋን የሀገርነት ዕውቅና ለማግኘት ሽር ጉድ ላይ ያለችው ሶማሊላንድ ከሰሞኑ የተለያዩ ሀገራት ልዑኮችን እያስተናገደች ትገኛለች። ይህም ባለፉት ጊዜያት ከተለመደው የተለየ እንደሆነ ተገልጿል። በኬንያ የፈረንሳይ አምባሳደር እንዲሁም የኖርዌይ መንግስት ልዩ መልእክተኛ ከሶማሊላንዱ ፕሬዝደንት ጋር ቀንዱን በተመለከቱ ጉዳዮች ላይ መክረዋል ተብሏል። ይህም አርጌሳ ከኢትዮጵያ ጋር ላደረገችው ስምምነት የሚሰጠው ዓለም አቀፍ ትኩረት ከፍ ማለቱን ያሳያል በሚል ተገልጿል። በመካከለኛው ምስራቅና አፍሪካ ቀንድ እየጨመረ ያለው አለመረጋጋት ሶማሊላንድን ለምዕራባውያን መንግስታት ወሳኝ አገር ሆና ብቅ እንድትል አድርጓታል። ይህ አዲስ ትኩረት ሶማሊላንድ በቅርቡ ከኢትዮጵያ ጋር ያሰረችውን የመግባቢያ ስምምነት ተከትሎ የመጣ ነው። በተለይ ሶማሊላንድ ጠንካራ ዲፕሎማሲያዊ ግንኙነት እየገነባች ባለችበት ወቅት ይህ ስትራቴጂካዊ አጋርነት የብዙዎችን አይን ስቧል። በዚህ ረገድ ትልቅ ትርጉም ያለውን ጉብኝት ምዕራባውያን ባለፉት ቀናት በሀርጌሳ አድርገዋል። ከኢትዮጵያ ባህር ኃይል መልሶ መቋቋም ጋር በተገናኘ ስሟ የሚነሳው ፈረንሳይ ትናንት ኬንያ የሚገኙትን አምባሳደሯን ሀርጌሳ ልካለች። የሶማሊላንድ ፕሬዝደንት ሙሴ ቢሂ አብዲ በኬንያ የፈረንሳይ አምባሳደር አርናውድ ሱኬት የተመራ የፈረንሳይ ልዑካንን ተቀብለው አነጋግረዋል። በውይይታቸውም በሁለቱ ወገኖች የጋራ ጥቅሞች ላይ በተለይም እንደ ሰላም፣ የኢኮኖሚ ልማትና ክልላዊ መረጋጋት ባሉ የትብብር ርዕሶች ላይ ተመካክረዋል። ይህ የፈረንሳይ ተሳትፎ አውሮፓውያን በሶማሊላንድ ላይ ያላቸውን ፍላጎት የሚያንጸባርቅ ሲሆን ይህም የባህር በሩን ስምምነት ተከትሎ የመጣ አዲስ ለውጥ ነው ተብሏል። ከአንድ ቀን ቀደም ብሎ ፕሬዚደንት ሙሴ ቢሂ ከኖርዌይ ልዩ መልእክተኛ አይነር ራይስታድ ጋር ተገናኝተው ስለ መጪው የሶማሊላንድ ምርጫ፣ በአፍሪካ ቀንድ ሰላምና በመካከላቸው ያለውን የሁለትዮሽ ግንኙነት ማጠናከርን ጨምሮ በተለያዩ ወሳኝ ጉዳዮች ላይ ተወያይተዋል። ኖርዌይ በቀንዱ የአፍሪካ ክፍል ላይ ከፍተኛ የሚባል ፍላጎት ካላቸው የአውሮፓ ሀገራት መካከል አንዷ እንደሆነች ይነገራል። ለምዕራባውያን መንግስታት ሶማሊላንድ የአፍሪካ ቀንድን ለማረጋጋት በሚደረገው ጥረት ለዓለም አቀፍ ንግድና ለጂኦፖለቲካዊ ጥቅሞች ስትራቴጂካዊ አጋርነትን ትወክላለች። እነዚህ ሀገራት ሀርጌሳን እንደተረጋጋች ሀገር በመውሰድና ያላትን አቅም በመገንዘብ በአፍሪካ ቀንድ አስተማማኝ አጋር አድርገው ይመለከቷታል። ምሽቱን በተመድ ጠቅላላ ጉባኤ ላይ ንግግር ያሰሙ የግብጽ ተወካይ መነጋገሪያ ሆነዋል። ከትላንት በስቲያ ኢትዮጵያ ላሰማችባት የአፍሪካ ቀንድን የማበጣበጥ ተልኮሽን አስቸኳይ አቁሚ ማሳሰቢያ አጸፋዊ ይሆናል ያለችውን መልስ ካይሮ ለጠቅላላ ጉባኤው አሰምታለች። በዚህም ግብጽ ኢትዮጵያን በሚያስገርም መልኩ አፍሪካዊነትሽን ክደሻል፣ ናይ ወደኛ ወደ አፍሪካውያን ስትል ጥሪ አቅርባለች። በዚህ ብቻ አላበቃም ያለችው ካይሮ ኢትዮጵያን የጥፋት ኃይሎች ወኪል መሆን ይበቃሻል ስትል ተናግራለች። ይህ የግብጽ መንግስት ንግግር በተመድ የኢትዮጵያ ምክትል ባለሙሉ ስልጣን አምባሳደር ያሰሙት ንግግር በሚገባ እንዳሳመመው አረጋግጧል። በቀጠለው የተመድ ጠቅላላ ጉባኤ ላይ የግብጽ ተወካይ ትላንት ምሽት ያደረጉት ንግግር ትልቅ የውይይት ነጥብ ሆኗል። ካይሮ መግለጫውን የሰጠችው በተመድ የኢትዮጵያ ምክትል ቋሚ መልእክተኛ አምባሳደር ዮሴፍ ካሳይ ላሰሙት ማስጠንቀቂያ አጸፋ ነው ተብሏል። አዲስ አበባ ካይሮን የአፍሪካ ቀንድን ለማተራመስ የምታደርገውን እንቅስቃሴ እንድታቆም መጠየቋ ይታወሳል። ትላንት ምሽት ደግሞ በኒውዮርክ የግብጽ ሚስዮን ሌላ ዲፕሎማሲያዊ ውዝግብ ያቀጣጠለ ንግግር አሰምተዋል። በአረብና አፍሪካዊ ማንነት ውዝግብ ውስጥ የምትገኘው ካይሮ በሚያስገርም ሁኔታ የአፍሪካ ህብረት መቀመጫዋን ሀገር አፍሪካዊነታችሁን ክዳችኋል፣ ወደ ማንነታችሁ ተመለሱ፣ አፍሪካዊ ቤተሰብ ይሻላችኋል ስትል ብዙዎችን ያስገረመና ያሳቀ ጥሪ ለኢትዮጵያውያን አቅርባለች። ይህ የካይሮ ዲፕሎማቱ ንግግር የአምባሳደር ዮሴፍ ካሳይ የትላንት በስቲያዋን ጀታርስ ንግግር ምን ያህል ውስጣቸውን እንዳቃጠለ ያሳየ ሆኗል። ከዚህ ባለፈም ግብጽ አዲስ አበባን የቀጠናው አለመረጋጋት ዋና ምንጭ ናት ስትል ገልጻለች።
ኢትዮጵያ የጎረቤት ሶማሊያን ሉዓላዊነት ነዳ አጨቃጫቂ የሆነ የመግባቢያ ሰነድ ተፈራርማለች ያለችው ካይሮ አዲስ አበባ የናይል ወንዝን በቁጥጥሯ ስር በማድረግ የታችኛው የተፋሰሱ ሀገራት ግብጽና ሱዳን ያላቸውን ታሪካዊ መብቶች አደጋ ላይ ጥላለች ሲሉ የአብዱል ፈታህ አልሲሲ መንግስት ተወካይ ንግግሩን አስፍቷል። ኢትዮጵያ ቀጠናዊ የበላይነትን ለማግኘት እየጣረች ነው፣ በኔም ላይ መሰረተ ቢስ ወንጀላዎችን መፍጠር ማቆም አለባትም ብላለች። 3 ደቂቃ ከማይሞላው የግብጹ ተወካይ ንግግር የበርካቶችን ቀልብ የሳበው ግን ኢትዮጵያን ወደ አፍሪካ ቤተሰብ ተመለሽ የሚለው ጥሪ ነው። ይህም ከግብጽ መምጣቱ የሚያስገርም ነው። ራስዋን በአረብ ማንነት የምትስለው ሀገር እንደ ሁለተኛ መጠባበቂያ የምትጠቀመውን አፍሪካዊ ማንነት ሰጪና ነሺ ሆና መቅረቧ ብዙዎችን ዘና አድርጓል። ከአፍሪካ አንጋፋና ከፍተኛ ተጽዕኖ ፈጣሪ ሀገራት መካከል አንዷ የሆነችውን ኢትዮጵያ ወደ አፍሪካዊ ማንነት ተመለሽ ማለቷን የሰሙ በርካቶች ልጅናቷን ምጣ አስተማረች ማለት አሁን ነው ብለዋል። And from engaging in conduct undermines stability in Africa. We also invite Ethiopia to return to the African family as a contributor to peace and stability in the region, and not as an agent of insecurity and destabilization. እስራኤል ይፋዊ ወታደራዊ ዘመቻ ለማድረግ እግረኛ ጦሯን ወደ ሊባኖስ ማስገባት ጀመረች። ከትላንት ምሽት አንስቶ የእስራኤል ጦር ኃይል የሂዝቦላን ምሽጎች ለማፍረስ በሚል ሊባኖስ እየገባ ይገኛል። የሊባኖስ ድንበር ጠባቂ ብሔራዊ ጦርም ለእስራኤላውያኑ መንገዱን ለቋል። ከሂዝቦላ የበላይ አመራሮች ብቻቸውን የቀሩት ምክትል መሪው ሼክ ናይም ቃሲም ትላንት በእንባ ታጅበው ባስተላለፉት መልእክት ከእስራኤል እግረኛ ጦር ጋር ለመዋጋት ዝግጁ መሆናቸውን አስታውቀዋል። አሜሪካም ለእስራኤል ዘመቻ ድጋፍ መስጠቷን ያመለከተችበትን መግለጫ አውጥታለች። ለመሆኑ ከቱርክ እስከ ኢራን ሊባኖስ ዳግማዊ ጋዛ እንዳትሆን ለመከላከል ምን ያህል ቁርጠኛ ናቸው? እስራኤል እንደተፈራው የታለመና የተገደበ ያለችውን ወታደራዊ ዘመቻ በይፋ ጀምራለች። በሂዝቦላ ኢላማዎች ላይ በድንበር ዙሪያ በሚገኙ በርካታ የሊባኖስ መንደሮች ላይ ያተኮረ የተገደበ ዘመቻ እንደሚከናወን ምዕራብ ኢየሩሳሌም አስታውቃለች። ይህም በእስራኤል ከተሞች ላይ ጥቃት ሲያደርስ የመጣውን የሂዝቦላን አቅም ጨርሶ ማጥፋት ላይ ያተኩራል ተብሏል። በቁጥር ያልተገለጸ እግረኛ ጦር በአየርና የመድፍ ኃይሎች ታጅቦ ከዛሬ ጠዋት ጀምሮ የሊባኖስ መንደሮችን እያሰሰ እንደሚገኝ ተሰምቷል። የሊባኖስ መንግስት ድንበር ጠባቂዎች የእስራኤል ጦር መግባቱን ተከትሎ ወደ ኋላ እንደሸሹ ተገልጿል። ዘመቻው የተገደበ ቢባልም እስኬት እንደሚዘልቅ አልተገለጸም። የእስራኤል ባለስልጣናት ከሰሞኑ የህዝባቸውን ደህንነት ለማረጋገጥ መሄድ እስካለባቸው ድረስ እንደሚጓዙ መግለጻቸው ይታወሳል። የአሜሪካ መንግስት ለዘመቻው ያለውን ድጋፍ በይፋ አስታውቋል። የአሜሪካ የመከላከያ ሚኒስትር ሎይድ ኦስቲን ከእስራኤል አቻቸው ዮአፍ ጋላንት ጋር ባደረጉት የስልክ ውይይት ሀገራቸው ከእስራኤል ጎን እንደምትቆም አረጋግጠዋል። የፔንታጎን አለቃ ሂዝቦላ እንደ መስከረም 26ቱ አይነት ጥቃቶችን በእስራኤል ላይ ዳግም እንዳይፈጽም ለማረጋገጥ ዘመቻው አስፈላጊ እንደሆነ ተስማምተናል ብለዋል። አሜሪካ አጋጣሚውን ተጠቅማ ለኢራን ማስጠንቀቂያ ልካለች። እስራኤል ዘመቻ ላይ ያለች ኢራን ጥቃት ለማድረስ ብትሞክር ከአሜሪካ ጠንከር ያለ ምላሽን እንደምታገኝ ተናግረዋል። አሁን ላይ ያለውን የሂዝቦላ መዋቅር እየመሩ ያሉት ምክትሉ ሼክ ናይም ቃሲም ትላንት በእንባ ታጅበው ባስተላለፉት መልእክት ከእስራኤል እግረኛ ጦር ጋር ለመዋጋት ዝግጁ መሆናቸውን አስታውቀዋል። ቃሲም በቤሩት ከማይታወቅ ቦታ ሆነው ባደረጉት ንግግር ሂዝቦላ መሪዎቹን ባልታሰበ ሁኔታ ቢያጣም በመላው ሊባኖስ ላይ በሰላማዊ ሰዎች ላይ የተሰነዘረ ጥቃትና ከፍተኛ መስዋዕትነት ቢከፈልም ከአቋማችን ወደ ኋላ አንልም፣ ጋዛን ለመደገፍና ሊባኖስን ለመከላከል እንዋጋለን ብለዋል። ይህ በእንዲህ እንዳለ የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ኢራናውያን በቅርቡ ነጻ ትወጣላችሁ ሲሉ ትላንት ምሽት ባስተላለፉት መልእክት ተናግረዋል። ሰዎች ከሚያስቡት ፍጹም በቀረበ ሁኔታ ኢራን ካምባገነኑ አገዛዝ በቅርቡ ነጻ ትወጣለች። ሁለቱ ጥንታውያን ህዝቦች ማለትም የአይሁድ ህዝብና የፋርስ ህዝብ በመጨረሻ ሰላም ይሆናሉ። ሁለቱ ሀገሮቻችን እስራኤልና ኢራንም በሰላም ይኖራሉ ብለዋል። እስራኤል ሊላማዋን ለማሳካት የማትሄድበት የመካከለኛው ምስራቅ ክፍል እንደሌለም ቤንጃሚን ኔታንያሁ አክለዋል።
የተከበራችሁ ቤተሰቦቻችን የዛሬውን ጂኤምኤን መረጃ በዚህ እናበቃለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ሰላም ቆዩን።